ተከሳሽ መሪየም አክጃ ለፍርድ ቀርባ የችሎት ሂደቱ አሁን ላይ ሊጀመር ነው። እንኳን ወደ ድስዊትሽ መጣሽ ፍቅሬ። ዛሬ ማታ ኦክታ የጋብቻ ጥያቄ ላቀርብልኝ ነው። ጓደኛሞች ብቻ ነን ነው የሚለው። ይርዳል ነገሩን ያስተካክለዋል አታስቢ እሺ? እኔ ሴቪንችን አገባታለሁ። እኔ የህዝብ አቃቢ እዚህ ምን ተፈጠረ? የመኪና አደጋ ነው። ሴቪንች? ወይ ወደዛ ማለፋት ትችል? ሰው የጨቀኝ ጭኛ ይኩንች። ወጀሪ ሴቪንች ነፍሰ ጡር ነበር። ዶክተር ሴቪንችን በገንዘብ ልትመልስልኝ ትችላለህ? ይሄ ዝም ብሎ ተራ ጉዳይ አይደለም። እሺ እዛ ምሽት መኪና ውስጥ አብራት እንደነበርክ ቢሰሙስ? ተጠርጣሪ መሪየም አክጃ ለስምንት ዓመታት እስር ቤት እንድትገባ ውሳኔን አስተላለፈ። ውሳኔ ዛሬ ማታ ከምሽቱ 3 ሰዓት ላይ በቃና